الإرباج هدر. صحفي جون هازاوي سبنسر. ترجميوش ليتان الكورنيل منغستو هايلا مريم أرايانا مزجبو متكي بليلين. የጣሊያኖች አሻጥር እኛ በመንመለስበት ጊዜ አዲስ አበባ ላይ የደቡብ ጦር አዛዥ የነበሩት የራስ ደስታና የሌልት ተናኝ ወርቅ ኃይለ ሥላሴ ልጅ የሌልት አይዳ ደስታ ሰርግ ዝግጅት ነበር። እጮኛዋ ያጼ ዮሐንስ አራተኛ የልጅ ልጅ በሰሜን ጦር ግንባር የተዋጣላቸው የሰራዊት አዛዥ የነበሩ የትግራዩ ራስዩም መንገሻ ልጅ ደጃዝማች መንገሻ ስዩም ነበር። ይህ የጋብቻ መተሳሰር ጃንሆይ ብዙ ጊዜ ያመጸ የሚያስቸግራቸውን ትግራይ ለመቆጣጠር እንዲያስችላቸው ያቀዱት ነበር። ቀደም ሲልም አልጋውራሽ ለኡላ ሰፋውሰን ኃይለ ሥላሴ የልዑል ራስዩ መንገሻን ልጅ ለእልት ወለተ እስራኤልን አግብቶ ነበር። በቤተ ክርስቲያን የተፈጸመ ጋብቻ እንዳይፈርስ ክልክል ቢሆንም ሁለቱ በጋብቻው ሳይዘልቁ ቀርተው ተፋቱ። ይህ የጃንሆይ የልጅ ልጅና የራስዩም ልጅ ጋብቻ ያን የፈረሰውን ለመጠገን ታስቦ የተደረገ ነበር። ባልጋውራሹ በእህቲቱ ልዕልት ተናኘ ወርቅ በወንድማቸው በልዑል መኮንን በራስዩም በራስ ካሳ የተንጣለሉ ግቢዎችና በማዘጋጃ ቤቱም ሳይቀር ታላላቅ ድንኳኖች ተጥለዋል። አሮጌው የሚኒሊክ ግቢ ለዚህ ስርዓት ተውቧል። ለሰርጉ ድምቀት ክብር የሚመጡኑ ልብሶች ከፓሪስ ከሎንዶንና ከካይሮ እንዲመጡም ተደርጓል። በከተማይቱ ያሉ የዲፕሎማቲክ አባላትና ከፍተኛ ባለስልጣናት በሙሉ በቅድስት ሥላሴ ካቴድራል ውስጥ በሚደረገው ሥርዓተ ጸሎትና በተከታታዮቹ የሪሴፕሽን ግብዣዎች ላይ ሁሉ እንዲገኙም ተጠርተዋል። በካቴድራሉ ውስጥ የሚከናወነው ሥነ ሥርዓት ከንጋቱ 11 ሰዓት ላይ የሚጀመር ቢሆንም የውጭ አገር ሰዎች ከጧቱ 2 ሰዓት በፊት እንዲመጡ አይጠበቅም። ግርማዊ ጃንሆይና ግርማዊ እቴጌ ከበስተኋላ ከፍ ብሎ በተዘጋጀላቸው ስፍራ ላይ ሲቀመጡ ሙሽሮቹ ጎን ለጎን ሆነው ከፊት ለፊት ቡራኬ ከሚሰጥበት አጠገብ ተቀምጠዋል። የግዕዙ ንባብና ዝማሬ ለሶስት ሰዓት ቀጥሎ እንዳበቃ ሙሽሮቹ ከነአጃቢዎቻቸው ወደ ደጅ ሲወጡ የፀሐዩ ብርሃን አይን ያጭበረብር፣ በካቴድራሉ ዙሪያ የነበሩ ሴቶች እልልታም ጆሮ ይወጋ ነበር። በኢትዮጵያ ባህል መሰረት ከዚያ ጊዜ ጀምሮ እስከ ሌሊቱ 9 ሰዓት ድረስ ሙሽሪት ለህዝብ መታየት አለባት። በተክሊል ጋብቻ ተቆራኝተው በመንገሽገሽ ላይ ያሉ ሙሽሪቶች ከባላቸው ተፋተው እንደገና ጋብቻ መፈጸም ቢፈሩ አያስደንቅም። ከዚህ ስርዓት ለየት ያለው የብሔራዊ ጋብቻ ስርዓት ፍቺን ከመፍቀዱም በላይ በማህበራዊ ህይወት ውስጥም ለመከበር ተፈላጊነት ነበረው። የአካባቢው እስላም ሀገሮች ተጽዕኖ የኦሮሞን የገጠር ኗሪ ክርስቲያኑንም ጭምር ከአንድ ሴት በላይ እንዲያገባ አድርጎታል። በከተማ ለሚኖሩ አማሮቹ ግን በአንዲት ሴት የመወሰኑ አስገዳጅ ሁኔታ በፈለጉት ጊዜ በመፍታት መልሶን በማግባት ተካክሷል። በዚሁም የተነሳ ብዙ ጊዜ አግብተው የፈቱ መልሰውም ያገቡ በርካታ ሴቶችና ወንዶች ይገኛሉ። አጼ ምኒልክ ለንግሥት ጣይቱ አምስተኛ ባል ነበሩ። ንግሥት ዘውዲቱም አራት ጊዜ አግብተው ነበር። እቴጌ መነን ልዑል ራስ ሰገድን ሲያገቡ ሶስተኛቸው ነበር። እሳቸውም ከፈቱ በኋላ አጎታቸው ልጅ ኢያሱ ለደጃዝማች ተፈሪ መኮንን፣ በኋላ ኃይለ ሥላሴ ዳሯቸው። በተጨማሪም የማይቀረውና የተለመደውም ከጋብቻ ውጪ ግንኙነት ነበር። ይህንንም ሁሉም ስለተቀበለው አንድ ለአንድ የሚባለው ጋብቻ ወደ አንድ ለብዙ ለውጦታል። የዚህ አይነቱ ግንኙነት የተለመደ ነበር። ነገር ግን ኢትዮጵያውያን ጓደኞቼ የግንኙነቱን ምስጢርነት ለመጠበቅ ሲጥሩ ሳይ ሁልጊዜ ግራ ይገባኛል። የጃንሆይ የግል ጸሐፊ ተፈራ ወርቅ
باند وقت يسرع مجنانيا منيستيرو مستكنا ببرج سيت هلات سيت لجوج مولادو بيفا يتاوك اني باقات اميسان سو سو هلو سيسك افرالو كاز اي يوهنس ديك على كراس منجشان ستو اسكاهي لسلاسي درس يجاجو مدب كهيك جاي قابتشا يتولدو يوست كقابتشا وجه يتولدو يوج لجوج يالو بتنو باند وقت تاكليلو اني بالله بت لاند اوروبا سو فرنج يوج اگر سيت اتاقبا ኢትዮጵያ ተብታገባ ይሻላል ሲላው ሰምቻለሁ ብዙ አድርግልኝ አትልህም ግን ተንከባከባለች ስትሰለችህም ከቤትህ እንድትወጣለህ ትነግራታለህ እሷም ያላንዳች ችግር ትሄድልሃለች ብሎታል ለሁለቱም ጾታዎች ግንኙነት እንዲህ ልቅ መሆን ሌላም ገጽታለው አብዛኞቹ ሴቶች ብዙ ያገቡ የሚፈቱ በመሆናቸው የቤተሰባቸውን ስም እንደጠበቁ ነው የሚኖሩት የክርስቲያን ኢትዮጵያ ሴቶች በእስላም ዓለም ካሉ ተህቶቻቸው የተሻለ መብት አላቸው አንዲት ሴት በመታገባበት ጊዜ የግሏ የነበረውን ንብረት እንደያዘች የመቆየትና በጋብቻ የተፈራውን ሀብትና ንብረት እኩል የመካፈል መብት አላት ከባሏ እኩል ፍቺ መጠየቅ ትችላለች ከፍቺ በኋላ እንደ ደንቡ ከጋራ ንብረታቸው እኩሌታውን ለመካፈል 5 ዓመት ያልሞላቸው ልጆቿን እሷ ጋር እንዲቆዩ ለማድረግ ትችላለች እድሜያቸው ከ5 ዓመት በላይ ሆናቸው ልጆች አባት ወስዶ የማሳደግ ኃላፊነት አለበት ኃይለ ሥላሴ በችሎት የፈረዱት ነው ተብሎ በአዲስ አበባ ውስጥ የሚነገር አለ አንድ ነጋዴ ካንዲት ሴተኛ ዳሪ ጋር ይወዳጅና በቁንጅናዋና በችሎታዋ ምክንያት ገንዘብ የሚያስገባ ምግብ ቤት ያቋቁማል መጠነኛ ሀብትም ያገኛል አዱኛ ሲገባለት ጊዜ የ9 ዓመት ጓደኛውን አሽቀንጥሮ ሊጥል ፈለገ እሷም ان اللي اي جن يغارا هبتين اكافلين بلا كسسچو ببتاج فرد بيتوج وساني سلاركاج لجانو هي چلوتا بيتو تا قربچ سويو اسواو شماي انجي ياگباهت مستي ايدلچم سلازيهم كافچي بوحالا اندميدرگو ينبرت كفيا ايگباتن بمالت تكراكره جانو هي يهولتون كركر سمتو اندابقو በመሃላቸው ጋብቻ ስለሌለ የጋራ ንብረቴን አካፍለይ ልትዋጅም ብለው ለሰውየው ፈረዱ ነገር ግን ከሱ ጋር ለ9 ዓመት የኖረችው በሴተኛ ዳሪነት ስለሆነ አብሯት ላደረበት ለያንዳንዱ ለሊት በቀን 12 ብር ሂሳብ ሊከፍላት ይገባል አሉ በዚህም መሰረት ኃይለ ሥላሴ ሰውየው ለሴትዮዋ 39420 ብር እንዲከፍላት ወሰኑ በአንጻራዊ አመለካከት ለቀቅ ያለው የሴቶች መብት የተሻሻለውን የ1955 ህገ መንግስት ለማስፈጸም የወጣው የምርጫ ህግ ሴቶች ለፓርላማው ድድር እንዲቀርቡ አስችሏል። በአንዳንድ ነገር ሴቶች ከወንዶች እኩል መብት ያላቸውና በአርበኝነት ትግልም እውቅና ያገኙ ቢሆንም አሜሪካውያኑ ሴቶች ከተጎናጸፉት መብት አንጻር ግን ርቀቱ የሰማይና የመሬትን ያህል ነበር። የትምህርት ዕድል ባለማግኘታቸው በግምጃና ማህበራዊ ስብሰባዎች ላይ ከመዕራባውያኑ ጋር ለመቀላቀል አይችሉም ነበር በጣት ከሚቆጠሩ አጋጣሚዎች በቀርም ከፍተኛ የመንግስት ስልጣን ተነፍጓቸዋል ስለ ማህበራዊና ፖለቲካዊ ጉዳዮች ያላቸው አመለካከት ታፍኗል ወይዘሮ ስንዱ በዚህ መስክ ባደረገችው እንቅስቃሴ ከፍተኛ አድናቆትን ያገኘች ቢሆንም ከጾታ መሰሎቿ ግን ምንም ድጋፍ አላገኘችም ተቀማጭነቱ አዲስ አበባ ላይ ነበረው የፍራንኮ ኢትዮጵያ የምድር ባቡር ኩባንያ ተወካይ ሚስት ማዳም ኦሪዮል የኢትዮጵያውያን ሹማምንት ሚስቶችን በማሰባሰብ የልብስ ስፌት ክበብ አቋቁማ ድሆችን ለማልበስ ስላደረገችው ጥረት ነግራኛለች ሁሉም የሚሰጡ መልስ አለች ኦሪዮል ማዳም እናመሰግናለን ግን ይህ እኛ ምንሰራው ሳይሆን አሽከሮቻችን የሚሰሩት ነው የሚል ነበር ለሌል ታይዳና ለደጃዝማች መንገሻ ሰርክ የሪሴፕሽኑ ግብዣ የተጀመረው ሙሽሮቹ ከካቴድራል ከወጡ ከአጭር ጊዜ በኋላ ነበር። በቀን ብርሃን የሚስተናገዱት ኢትዮጵያውያን ታላላቅ ሰዎች ብቻ ነበሩ። የምሽት ግብዣ በሁለት ሰዓት ላይ እንዲጀመር ሆኖ የተዘጋጀና የውጭ ሀገር ዲፕሎማቶችና ኢትዮጵያውያን ታላላቅ ሰዎች የተጋበዙበት ነበር። ሲመጣም የተሟላ ልብስ ከነ ሽልማቱ መልበስ ግድ ነበር። ከጥቂቶቹ ንጉሳውያን ቤተሰብ አባላትና ከራሶቹ በስተቀር እንግዶቹን የሚቀበሉ ጋባዦች አልነበሩም ምናልባት ተጠሪው ከሺ በላይ ስለሚሆን ይሆናል የሪሴፕሽን ግብዣ በተዘጋጀበት በእያንዳንዱ ስፍራ ስፋቱ 100 ሜትር በ70 ሜትር የሆነ የተንጣለለ ድንኳን ተጥሏል
وسطو بجمد تكت عطلو بتاسرو يلي تركان بولوج براهن فكتوال تت اگاك تو بتك امتو بيان داندو تننش طرب ازالي عندت ارموسان بوها عندت ارموس تأجنا عندت ارموسوسكي تك امتوال كمك بيو برفت لفت مشروچو بتزگاد جلاتشو كفت هنيا بوتالي تك امتوال بهولو مي ريسيبشن جبجالي باندت آليان كونداكتر ميمرا ستستي موزيك آمس ساري ميجاوت باندي جنيال يميك أربو موزيك آم يت آليان تانغو فوكس ترو تولتز باوروبات آمزي ميتك أمرا أنشيلج أنشيلج يميلو ييتوب يزفن نبر كدونغانو غرانناك أن جرغد داو تشاد أغب يبفيت أرب إزاوج بغومت تزرغتوال يتدرد دارو مغب نججج أرق لبسو كلاو لاي يهيتوبيا سندق علاما آرنگوادي بيجاك اي هبر اندي تايهونو باببان نابريبان تاگيتوال بيه مشرطو يمي تايوت يه ريسيبشن جبجاوج تمساسين ببرو يه مشرطو عود اتاقوت يه هارارو مسفنگن ليه تيالن ببر يه تاد ارو تنگدوش بمولوسكي گبو مكونن حبتوالد كم يستداد درو يه هاگر فكر مهبر يه هاگر تبابي لبسو زفانيوج موزيك انيوچنا يمدرك حجابيوچ يگباون انگده ازنانالو اندا مكاكلينيو مسراقنا اندا سمين افريكا اگروچ موزيكا قطن زلق بلو يميوطاون قانا يمياسموت مساريوچ واشنت كرارنا ماسينقوناچو ودياونو يالانداچ دمصنا ترمس يبوفيه طربيزا لاي وطبيا اينتو انجرا يدورو طبس يسغا طبس بيا اينتو ياتكلت مگب بتن النشي تقرأت أدري سقا بك أمي تتأبسج بك بك أمي تتأبسج جاساما يتاليا يود أفاج كريموج عيبوج انجوري كوج إمدا برتوكان النافرافري تكمرة كزيان بغلوم يري السيبشن قبجاوج لي يتايو سنسرات تجمرة للي لو بمي تايملكت أنقاف فوراس بمجمرين نسال قتلو تكلاي منيستيرو الجنستو راس انديك ادم يجو ملك ستو ودوها لامل السيلال هولتوم تمرارتونا ميستو تشاتشو ناس كتلو كبوفيو لمانسات يهدالو كنسو بمك اتل ديبلوماتو تشنا يوج اهجر انجدو تشكتلالو سلفو سرعات يالو نبر تشبقري ميفت ارو تري سقاون بمانساتو لي نبر سقاون بشوكا قلبت قلبت عدرقو كزيا موكتو بمانسات براس ساحل لي ماقابات بزوكي زي ميفج نبر لسقاو مابايا هاموت سنافج دله كتنان نشساهن اوتتو كغون نفسس يدرقال قاباجو تشل لماس دسات ساهن مولتو مامتات ولسوست قيزي ممملالس يتبق نبر الناتي اني لمايت كاميريكا متاسلة نبر يهن هولو فورماليتي سنسرات الناية تترفرف مقبايتا تمست قالج بحررو مسفن بيت بنبرو قبجا وشتين يه بمكاكلين ومسراق انا بيتوب يوسط بجاي ميتاوك يالتو لده جمال سيقانو كماشو عالكوات يبقون يقوم تبس تنش قرطاك امس سادر رجتشنا بيوه النت تدنكا جون تعمون دبك تبو سيقانو عالتشين بك عريو يهيو الزمن وهولو بحرارو مسفن بيت يالتو لده جمال سيقاب اللو يالتش لاغن يجو ستنا قرنورا اللتش تقاباجو تشل ماس دست كباريس الناكا كايرو تك أترو يمتو أسما تنجوش بقالو هودك أجوني يميه قلاب بتوسيتوش بركات تاكواسوش النادو اللوش بما كتاتل ودلي يورو ورو مريت سايود قباتشو يميه قلبو سووش ملاجوشن عند باند كوهات أبوهالا بكرا يايزو يميه وطا أسما تنجاتري التايتو بادي ساببا كتماوست قود سيبال سنبته كروب الناكا عرب بستكار يريسيبشنو قبجا لهو لسام من تات ملوك أدالة يمنغست مدبن ياسرا يكت ألونا أنيم لات أهدافي ياسرا قده كشما من تقال من نقاقري چالكوت كان دور بوحلا نبر كبرتو جو قده وچاندو فرنسيو سده چور مجانو باريس لاي تتأرتوي نبرو يتبابروت منغستات تقلالا قوي يك أدمو ييت آلياك اني قزاتو چنبة ملكته لمن نقاقر ساي چلبي كارم باسرازت انجار وازت اي مجمري لي يتوبيا بيان سبا سبب كل ودك اي باهر يميوت اتنبر اندم يفك ادلات قلص هونو نبر ايتوبيا تلق قمت يمتسد اون يهن قدقن فرنسا يمتك ابلو عالنبرم مكنياتوم بفرنسا يسومالي لاندلي يمتافسون وج يمتشفنو كفرانكو ايتوبيا يمدر بابر كوبانيا بمتاقن يوترفنا كجبوتي ودبلي اقابة مجان
በማራገፍና ና በማስተላለፍ ከምታገኘው ከፍተኛ የክፍያ ገቢ ነበር። ኢትዮጵያ በኤርትራ ላይ የራሷ የሆነ ወደብ ታገኛለች በሚል ስጋት ነበር። ፈረንሳይ በ1949 ከዋናው የፈረንሳይ ገንዘብ ነፃ የሆነ በአሜሪካ ዶላር የተደገፈ የጅቡቲ ፍራንክ ልታወጣ ይበቃችው። ኢትዮጵያ የራሷ የሆነ ወደብ እስክታገኝ ድረስ ፈረንሳይ የተቻላትን ያህል የውጭ ምንዛሬ ለማለብ ቆርጣ ተነስታ ነበር። በዚሁ ጊዜ ፈረንሳይ ኢትዮጵያ ከጅቡቲ በስተቀር ሌላ ወደብ መያዝ የለባትም የምትለውን ተቃውሞ የሚያጠናክርላት አጋጣሚ አገኘች። አክሊሉ በ1946 ሎንዶን ላይ ከእንግሊዞች ጋር የጀመረው ወደ ዘይላ መተላለፊያ የማግኘቱ ንግግር ወደ ስምምነት መቃረቡ ነበር ለፈረንሳይ አጋጣሚውን የከፈተው። ስምምነቱ ከሶስት ወገን ሚስጥር ሆኖ እንዲጠበቅ አክሊሉ ገና ከመነሻው አበክሮ አሳስቦ ነበር። ግን እንዳሳሰበው አልሆነም። እንግሊዞች ኡጋዴንን ለቀው እንዲወጡ ስምምነት ከተደረገ ከ1948 መጀመሪያ አንስቶ ስለ መተላለፊያው መስመር ከፈረንሳዮች ጋር ሲነጋገሩ ቆይተዋል። የእንግሊዝ መንግስት ለኢትዮጵያ ሳያሳውቅ ወይም ሳያማክር ከፈረንሳይ ጋር ያደረገውን መጻጻፍ ይፋ ወጣው። በዚህ የጽሑፍ ልውውጥ መካከል ፈረንሳይ ኢትዮጵያን ለሶስቱ ሀያላን ተጽዕኖ የሚከፋፍለውን የ1906 የእንግሊዝ ፈረንሳይና ኢጣሊያ ስምምነት አንቀጽ 9 ጠቀሰች። ይህ አንቀጽ እንግሊዝም ሆነች ኢጣሊያ በምንም መንገድ የጅቡቲ አዲስ አበባን የባቡር መስመር የሚወዳደር መስመር እንዳይከፍቱ ግዴታ የሚጥል ነበር። ይሁን እንጂ ፈረንሳይ ሆነች እንግሊዝ የኢጣሊያን የኢትዮጵያ ገዥነት ሲያውቁ ይህን ስምምነት ያቋረጡት ስለሆነ የ1906 ስምምነት ይጸናል ብሎ ለመከራከር በሚያስችላቸው አቋም ላይ አልነበሩም። አንድሬ ግሮስ የተባለው የፈረንሳይ መንግስት የህግ አማካሪ በኋላም በቋሚው ዓለም አቀፍ ፍርድ ቤት በዳኝነት የሰራ ግለሰብ የ1906 ስምምነት አሁንም የጸና ነው የሚል ጊዜ ያለፈበትና የማይታመን ክርክር አቀረበ። ከሱ በፊት እንደነበሩት እንደ ሁበርና ባስቴ ቫን ግሮስም በዓለም አቀፍ ሕግ ልዩ አዋቂነቱ ሀሳቡን የሚቀርጸው የ19ኛው ክፍለ ዘመን ኢምፔሪያሊዝም እንደሚፈልገው የፖለቲካ ጥቅም አለው ብሎ በሚያስበው ብቻ ነበር። እሱም ሆነ ፈረንሳይ ከሁለተኛው የዓለም ጦርነት ማብቂያ በኋላ ዓለም በከፍተኛ የለውጥ ሂደት ውስጥ መሆኗንና እነሱ የቆሙለት ኮሎኒያሊዝም ተቀባይነት የሚያገኝ እንዳልሆነ ለማየት አልቻሉም። እንግሊዝ ከፈረንሳይ ምድር ባቡር ጋር የሚወዳደር ወደ ባህር የሚያደርሳት መስመር እንዳትዘረጋ አጋጅ ሆኖ መቆየቱን ግን ሳይገልጥ አላለፈም። የኢትዮጵያን ግዛት አስመልክቶ በሚደረጉ ስምምነቶች ላይ የሶስተኛ ወገን ስምምነት ማስገባት ኢትዮጵያን በብርቱ በመቃወም የ1906 የእንግሊዝ የፈረንሳይና የጣሊያ ስምምነት ተግባራዊ እንዳይሆን የፓክታ ተርቲስን መርህ ጠቅሳ በይፋ ጠየቀች። በዚህም ተባለ በዚያ ኢትዮጵያ ወደብ እንዳይኖራት የፈረንሳይ ተቃውሞ እንደሚያጋጥም የሚጠበቅ ነበር። ስለዚህም ኢትዮጵያ ወደ ቀይ ባህር መውጫ በር የማግኘቷ ነገር እውን ሊሆን መቃረቡን እንግሊዝ ስለተረዳች የዘይላውን ውይይት ሚስጥር እንዲወጣ ያደረገችውም ውሉ የሚፈርስበትን መንገድ ለማመቻቸት ስትል ነው የሚል መላምትም ይዘናል። በዚህም የተነሳ በ1946 ሎንዶን ላይ ተጀምሮ የነበረው ንግግር ተቋረጠ። በመቋረጡ ምክንያት በኢትዮጵያ ላይ ሊደርስ ይችላል ብዬ ያሰብኩት ጉዳይ ሳይደርስ መቅረቱ ግን የሚያበረታታ ነበር። ኢትዮጵያ ወደ ዘይላ መተላለፊያ በር ለማግኘት ኡጋዴንም በሙሉ እንድትለቅ ትገደዳለች የሚል ስጋት የነበረኝ ቢሆንም በ1948 ስምምነት እንግሊዞች ከኡጋዴን እንዲወጡ ለዚህ ለውጥ አውድና የተጠበቀውን ክልል ብቻ ይዘው እንዲቆዩ አስቻለ። ወደ ዘይላ መተላለፊያ መስመር ለማግኘት ተጀምሮ የነበረው ንግግር ከተቋረጠ እንግሊዞች አውድንና የተጠበቀውን ክልል ይዘው የሚቆዩበት ምክንያት አልነበረም። ስለዚህም ይዋሊደር እንጂ እነዚህ ክልሎች ለኢትዮጵያ መመለሳቸው አይቀርም። በጠቅላላ ጉባኤው ሶስተኛ ስብሰባ ሁለተኛው አጋማሽ ላይ ለመሳተፍ እኔና አክሊሉ በሚያዝያ 1949 ወደ ሌክስ አክሴስ ተመለስን። እስራኤል የተባበሩት መንግስታት አባል ትሁን አትሁን የሚለው ጥያቄ ብዙ ስላከራከረ የቀኝ ግዛቶቹ ጥያቄ ለጊዜው ትኩረት አልተሰጠውም ነበር።
ከከፍተኛው ዝግብ በኋላ ግንቦት 11 ቀን እስራኤል አባል እንድትሆን በድምጽ ብልጫ ተወሰነ። ውይይቱ በሚካሄድበት ጊዜ ሁሉ እስራኤል የተባበሩት መንግስታት ድርጅት አባል እንድትሆን በመደገፍ ድምጽ እንድትሰጥ አሜሪካ በኢትዮጵያ ላይ ተጽዕኖ አድርጋ ነበር። በኤርትራ ጥያቄ ኢትዮጵያ የአሜሪካ ድጋፍ አስፈልጓታል። በዚያው መጠን አሜሪካ በምትፈልገው አይነት ድምጽ መስጠት ማለት የኤርትራ ጥያቄ ለኢትዮጵያ በሚበጅ ሁኔታ እንዳይወሰን የእስላም አገሮችን ተቃውሞ መጋበዝ ነው። የአሜሪካ የበቀል ስሜት ይቀላል በሚል እምነት በእስራኤል ጥያቄ ላይ ቡድኑ ከእስላም መንግስታት ልዑካን ጋር ተመሳሳይ የሆነ ድምፅ ሰጥቷል። አሜሪካ በእስራኤል የአባልነት ጥያቄ ላይ ተውጣ ስለነበር በቀኝ ግዛቱ ጥያቄ ላይ የልዑካን ቡድን የሚጫወተው ሚና የጎላ አልነበረም። በዚህ ጉዳይ ቀደምቱን ቦታ ይዘው የነበሩት እንግሊዝና የደቡብ አሜሪካ ሀገሮች ናቸው። በጠቅላላው ጉባኤ ውስጥ ሁለቱ ቡድኖች የኤርትራና የኢትዮጵያን መመለስ አጥብቀው ተቃውመዋል። የእስላም መንግስታትና ፈረንሳይኛ ተናጋሪ የሆኑ የደቡብ አሜሪካ ሀገሮች፣ እነዚህ መንግስታት በሙሉ የሚከራከሩት ካለ ኢጣሊያ የበላይ አስተዳዳሪነት የቀኝ ግዛቶቹ ህልውና አይኖራቸውም በማለት ነበር። የዚህም ውጤት በዚህ ጥያቄ ላይ በሚነሳ የመፍትሄ ሀሳብ ላይ የድምፅ ብልጫ ማግኘት አለመቻሉ ነበር። በዚህ ጊዜ በሎንዶን ከካውንትስ ፎርዛ ጋር በመወያየት የተደረሰበት የበቪንስ ፎርዛ ፎርሙላ ቀረበ። የቀረበው ፎርሙላ ሊቢያን ከሶስት በመክፈል እንግሊዝ በሲረናይካ ላይ፣ ፈረንሳይ በፌዛን ላይ፣ ኢጣሊያ ደግሞ በትሪፖሊታኒያ ላይ የበላይ አስተዳዳሪ አድርጎ የሚመድብ ነበር። ኢጣሊያ ወደ ሶማሌላንድ ተመልሳ የበላይ አስተዳዳሪ ትሆናለች። ምዕራቡ የኤርትራ ክፍል ለሱዳን የሚሰጥ ሆኖ ቀሪው ለህዳጣኑ መብት ጥበቃ ዋስትና በመስጠት ከኢትዮጵያ ጋር ይዋሃዳል። ጠቅላላ ጉባኤው የሰየመው የፖለቲካ ኮሚቴ የበቪን ስፎርዛ ሀሳብ አጽድቆ ለጠቅላላ ጉባኤው አሳለፈው። ኢትዮጵያ የበቪን ስፎርዛን ሀሳብ የምትደግፍበት ምክንያት ነበራት። የምዕራቡ ክፍል ሲቀር ከኢትዮጵያ ጋር የሚዋሃደው በአብዛኛው ክርስቲያኑ የኤርትራ ክፍል ይሆናል። ነገር ግን የምዕራቡ ክፍል ለሱዳን ይሰጥ የሚለው የደቡብ አሜሪካና የሶቪየት ቡድኖች ስለተቃወሙ ውድቅ ሆነ። ስለዚህ የኤርትራ አጠቃላይ ጥያቄ ለውሳኔ በሚቀርብበት ጊዜ የምዕራቡን ክፍል በተመለከተ ተለዋጭ ሀሳብ አልተነሳም። አሳሳቢ የነበረው በትሪፖሊታኒያና በሶማሌላንድ ላይ የሚሰጠው ድምፅ ነው። በትሪፖሊታኒያ ወይም በሶማሌላንድ ጥያቄ ተፈላጊ ሁለት ሶስተኛ ድምፅ ያልተገኘ እንደሆነ የበቪን ስፎርዛ ፎርሙላ ወደቀ ማለት ነው። ኢትዮጵያም ኤርትራን አጣች ማለት ነው። ነገር ግን ትሪፖሊታኒያና ሶማሌላንድ ለኢጣሊያ ይመለሱ የሚለውን የኢትዮጵያ ቡድን ጨርሶ የማይደግፈው ነበር። የድምፁ ሚዛን በቆጠራ ከደረስኩበት በኋላ የማይጥም አስታራቂ ሀሳብ አቀረብኩ። በትሪፖሊታኒያ ላይ የድምፅ ታቅቦ ለማድረግ፣ በሶማሌላንድ ላይ አንደግፍም ለማለት። የትሪፖሊታኒያ ጥያቄ ለድምፅ በቀረበ ጊዜ የሀይት ያልተጠበቀ የድምፅ ለውጥ ነበር አጠቃላዩን የበቪን ስፎርዛ ሀሳብ ውድቅ ያደረገው። ወዲያውኑ የደቡብ አሜሪካ ሀገሮች ወደ ቀድሞ አቋማቸው በመመለስ የቀኝ ግዛቶቹ በሙሉ ለኢጣሊያ ይመለሱ አሉ። የፈረንሳይ አምባሳደር ቮቨልም አጠቃላዩን ሀሳብ እንደሚቃወም ገለጠ። በዚህም የበቪን ስፎርዛ ሀሳብ ውድቅ ሆነ። ከዚህ በኋላ ማድረግ የሚቻለው አጠቃላዩን የኢጣሊያ የቀኝ ግዛቶች ጉዳይ ለአራተኛው ጠቅላላ ጉባኤ ማቅረብ ብቻ ነበር። ሶማሊያ ለኢጣሊያ ትመለስ የሚለው የበቪን ስፎርዛ ሀሳብ በተሰማ ጊዜ ሞቃዲሾ ላይ ብጥብጥ ተቀሰቀሰ። የሶማሌ ዩዝ ሊግ ወኪልና የወደፊት ጠቅላይ ሚኒስቴር አብዱላሂ ኢሳ ለጠቅላይ ጉባኤው እንዲህ ሲል ጻፈ። ህዝባችን በኢጣሊያ ስር ከመገዛት ሞትን እንደሚመርጥ ለተከበራችሁ የጉባኤ አባላት ደጋግመን ገልጠናል። በሶማሌላንድ የኢጣሊያ አስተዳደር በተባበሩት መንግስታት የበላይ ተቆጣጣሪነት የሚመራ ነው የተባለው ሀሳብ ዝም የሚያሰኘን አይደለም። ጉባኤው እንዳበቃ የተባበሩት መንግስታት አባል ያልሆነችው ኢጣሊያ የቀኝ ግዛት ጥያቄን በተመለከተ በጠቅላላ ጉባኤ ውስጥ ሚዛን የሚደፋ ድጋፍ እንዳላት ግልጽ ሆኖ ነበር። በደንበኞቿ የደቡብ አሜሪካ ሀገሮች አማካኝነት እሷ የምትቃወመውን ጉዳይ ውሳኔ እንዳያገኝ ለማድረግ ትችል ነበር። በተጨማሪም
ኢጣሊያና እና ደጋፊዎቿ በሊቢያና በሶማሌላንድ ላይ የበላይ አስተዳዳሪ ሆና እንድትሰየም ይገፋፉ ነበር። በቻርተሩ አንቀጽ 77 ላይ እንደተገለጠው እነዚህ ክልሎች በሁለተኛው የዓለም ጦርነት ምክንያት ከአንድ መንግስት የተገነጠሉ ክልሎች ሊባሉ ስለሚችሉ በሞግዚት አስተዳደር ስር ሊውሉ ይችላሉ። ነገር ግን ኢትዮጵያ እንደጠቆመችው በእነዚህ ክልሎች ላይ ተመልሶ የሚጫነው ተነጥሏቸው የሄደው የቀኝ ገዢ አስተዳደር ነው። አክሊሉ የደቡብ አሜሪካ መንግስታት የሶማሌላንድና የኤርትራን የራስ ዕድል በራስ የመወሰን መብት እንዲያውቁና ኢጣሊያ ወደ እነዚህ ክልሎች እንዳትመለስ እንዲቃወሙ ለማሳመን ተስፋ አድርጎ በክረምት ወራት የደቡብ አሜሪካ ሀገሮችን እየተዘዋወረ ጎበኘ። ይህ ረጅም ጉዞ 6 ሳምንታት የፈጀበት ቢሆንም ፍሬ ቢስ ነበር። ኢጣሊያ በጠቅላላ ጉባኤ ውስጥ ከተቀናጀችው ውጤት አንጻር ይህን ታደርጋለች ብሎ ለማሰብ የማይጠበቅ ቢሆንም አክሊሉን እግር በእግር እየተከተለ እሱ የገነባውን የሚያፈርስ ቡድን ልካ ነበር። በዚያኑ ጊዜም የኢጣሊያ መንግስት በሌላ ቦታ ይንቀሳቀስ ነበር። በአንድ የደቡብ አሜሪካ ሀገር ክዳት ምክንያት የትሪፖሊታንያ የበላይ አስተዳዳሪነት በአንድ ድምፅ፣ የሶማሌላንድን ደግሞ በሁለት ድምፅ አጣች። ወዲያውኑ ውጤት ለማግኘት የእስላም መንግስታት ድጋፍ እንደሚያስፈልጋት በአፋጣኝ ተገንዝባው ነበር። ድምፅ ከመሰጠቱ በፊት ችግሩንና መፍትሄውን በብሩህ ህሊና ደርሳበት ነበር። ይኸውም ነፃነታቸውን እንዲያገኙ መደገፍ። በዚያው የብልጠት መነጽር ስትመለከተው የዚህ አይነቱ ፎርሙላ የእስላም መንግስታትን ድጋፍ የሚያስገኝላት ከመሆኑም በላይ ነፃነታቸውን እንዲያገኙ በማድረግ ረገድም ግንባር ቀደም ሆና ስለምትታይ በቀድሞ የቀኝ ግዛቶቿ ዘንድ ተሰሚነቷ የተጠበቀ ይሆናል። ይህ መላምት ከ10 ዓመታት በኋላ ፈረንሳይና ቤልጅግ ለአፍሪቃ ቅኝ ግዛቶቻቸው ነፃነት በመስጠት ተጠቅመውበታል። ከፍተኛ ውጤትም አግኝተውበታል። ይህ መፍትሄ የራሱ ችግር ነበረው። ኢጣሊያን የሚያክል ትልቅ መንግስት የሐሳብ መለዋወጥ ማሳየቱ አንዱ ነበር። ከአራት ወራት በኋላ በፓሪሱ የሰላም ስብሰባና በተባበሩት መንግስታት 3ኛ ጉባኤ ላይ የቀድሞዎቹ ቅኝ ግዛቶች ለነፃነት አልተዘጋጁ፣ የኢጣሊያ ድጋፍና አመራር ያስፈልጋቸዋል ያለችውን ሙሉ በሙሉ መለወጥ ይሆናል። ከጠቅላላ ጉባኤው አባል 1/3 ድጋፍ ስለነበራት አቋሟን በድንገት ለውጣለች ስለሚለው ትችት አልተጨነቀችበትም። ሆኖም አንድ ከባድ ችግር ነበረባት። ነፃነት የመስጠት ውሳኔ ለሁሉም ነፃነት የሚያሰጥ ከሆነ ኢጣሊያ የተባበሩት መንግስታት አባል ከሆነች በኋላ የቀኝ ግዛቶች አስተዳደር ኮሚሽን አባል ለመሆን ያላትን የቆየ ፍላጎት ያስቀርባታል። እንዲህ ያለውን አሳሳቢ ሁኔታ ለማለፍ ቢያንስ አንድ ክልል በእሷ የበላይ አስተዳዳሪነት ስር መቆየት አለበት። ስለዚህም መምረጥ ይኖርባታል። እንግሊዝ በእግሯ የሚተካ የበላይ አስተዳዳሪ በምንም አይነት እንደማትቀበል ስለምታውቅ ኤርትራ ከጥያቄ ውጭ ሆነች። ታዲያ ሊቢያ ወይስ ሶማሌላንድ? ሊቢያ የሜዲትራኒያን የባህር ዳርቻ ስላላት ስትራቴጂያዊ ጠቀሜታዋም የጎላ በመሆኑ ከፖስትዳም ስምምነት አንስቶ ሶቪየት ህብረት አይኗን የጣለችባት ሀገር ስትሆን፣ በአንጻሩ ሶማሌላንድ በርቀት የምትገኝ ለኢጣሊያ ኢኮኖሚ ሸክም የምትሆን በ1940 ከሊቢያም የባሰች ድሃ ሀገር ነበረች። ታዲያ ለምንድን ነው ኢጣሊያ በሩቅ ርቀት ያለችና ያጣች ድሃ ሀገር በእሷ አስተዳደር ስር እንድትቆይ ሊቢያና ኤርትራን ግን ነፃ እንዲወጡ ሀሳብ ያቀረበችው? ሊቢያ ነፃ ትውጣ ከተባለ በሶስት ተከፍላ በሶስት የተለያዩ መንግስታት አስተዳደር ስር መውደቋን ያስቀረዋል። ግብፅ ከድንበሯ ባለችው ሲረናይካ ላይ የእንግሊዝ የበላይ አስተዳደር መቋቋሙን ትቃወማለች። ግብፅ በመካከለኛው ምስራቅና በአፍሪቃ ሀገሮች ዘንድ ካላት ተሰሚነት አንጻር ቅሬታዋ ቸል ተብሎ የሚታለፍ አልነበረም። ኢጣሊያ የእስላም መንግስታትን ከጎኗ ለማሰለፍ ቁርጥ ሀሳብ በመያዟ አይነተኛው ዘዴ በአጠቃላይ ለሊቢያና ለኤርትራ ነፃነት እንዲሰጥ፣ በሶማሌላንድ ላይ ግን የበላይነት አስተዳደር እንዲፈቀድላት ሀሳብ ማቅረብ ነበር። ይህ የመፍትሄ ሀሳብ መጠነኛ ችግር ነበረበት። የራስ ዕድል በራስ የመወሰን መርህ ጉዳይ ከአራቱ ሀያላን መንግስታት የተወጣጣው መርማሪ ኮሚሽን የሊቢያ ህዝብ መሪዎች
كهجري تدك كمانتنا تدك إن تانسار نت أنتن ندمي فرو الرجاج طال بعهون وقت إيطاليا يمت تأيجو نت أنت هتشون دي ست هتشوكو هنجن يهزبو في اللاجوت شل تبالي مالتناو بانسارو سومالي لاندن بتملكتة كوميشونو ياك الربو ريبورت يا عبد الله إيسا مجلج أنا بمك واجيشو يتك أسك أسوامز كهزبو أبزانيو كفل يهيد أليعني بلاي إن تاسترادر اندميك أوه منا نزعنتن اندمي فلق يمياسا ينبرو بسيهم هونيتا نزعنت يميك ينبت كيزي سايوسن يهيد أليعن يبلاي استرادر لمجعن ينبرن في اللاغوت اللامامالات يهزبون في اللاغوت ودقون مدعن لبربت إيطاليا يا أمريكان يا إنجليزن يا فرنساينن يا دبو أمريكا من قستاتن دقاف إسكاز الدرس يا راس الدل براسي موسن مره أياسا السباتم ليت أسم يجلال إسلام من قستات بليبيانا بير ترانز أنت مجنت يتقزو سلهونه كالنسو يميك أربو تقاومو ييسمو اللي هونال بمر ماريو كوميشن ريبورت لاي عند تقلدو بمد أنينا يهز بدمس بلجا إرترا كيتوبيا غار موهدوان يمي دقف مهنون يمي أسايم الرجال نز عنات اندي ست يمي تأيوك وبرنوتشن لماك أنا جد كتشالة يهن شكر مالا في تشالال إيطاليا يزي حيناتو تشون برنوتش بيرتراوست بمعواك أرلين ببرج ينز عنات انكسك أسيو لما قولبت ينز عنات بودن لتوالوت يغنز برداتا ما بركتالج ينز عنات بودن يتسينوت بإبراهيم سلطاني من مرة يا مسلم ليك يا ليبرال بروغرسيف بارتي ناشناليست بارتي اندبندنت ايرترا بارتي يا طاليان سراويت تطواري ينبرو يا اباطوج طورتنيا ماهبر نيو ايرترا بارتي يا ايرترانا ايطاليا ماهبرنا يا ايرترا مهران نبرو يا تقلالو غباي اراتنيا مدبنيا سبسبا بميكفتبت غزي يا نصانات بودن يا ايطاليا غنزب ايفسسلت لملمو نبر